بسم الله وورد ومن بس كدوس أهادو أملاك آمين بإثيوبيا أرثوذكس وهادو بيتا كريستيان كأورميا أنا بهر بهر سووش كدوس سينودوس ولا تغوائي يتسطى مغلجة بغزا دمو يو عجاتن يجزيا بهرن بيتا كريستيان تطبقوا عاتزند من فس كدوس النامتن باباسات عدلقو لشوبات لمن قاو هلونا لراساتشو تتنككو يهواري أسرا مرافا ياك تلها ياسمت بهاواري اوي توفيت مسارات يتيوبيا أرتدوك تواهدو يتكريسيان يمجمراون باباس ياغنيتشو بسوس مطو هيا مستامة تمرت يقبس يتكريسيان فاتراريب كنبروت كدوس أتناتيوس باكسوم نقستات باباس اندشوم بتتجيك اجزير باكسوم بيتمنقس ياد دقونا የባይበረ ሰውን ቋንቋ ባህል እና እሴት የሚያውቅ አባ ፍሬምና ጦስን አቡነ ሰላማ ብሎ በመሾም ነበር። በኋላም እግዚአብሔር ተሰዓቱ ቅዱሳንን ወደ ኢትዮጵያ በመላክ ወንጌል በስፋት በሀገራችን እንዲሰበክ አድርጓል። ነገር ግን የግብጽ ቤተክርስቲያን ኢትዮጵያ ከራሷ ልጆች ጳጳስ እንዳትሾም በመከልከሏ ምክንያት ካህናትና መምህራን ممرانا والجل تفتو ممنان ودى بايد عملكوت بثمان بسو جزير ينرات الجو بكفوش تنقل ينماي تاسر اكزي عبير كأثيوبيا مدر صادقو عبونا قدوس تقل حيمانوتن اسلستو بهاقرات چن لجو لجو قوانق عوش بمتاكن تالاك هاوارياوي قرب اندقادلو قداماتن اندقادمو بزو قدوسان دك مزامرتن اندقافرو ካህናትና ዲያቆናት እንዲሾሙና የኢትዮጵያ ቤተክርስቲያን እንድታገግም እንዲሁም ምዕመናን ወደ ንስሐ እንዲመለሱ አድርጓል። ዛሬ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የሀገራችን ክፍሎች ከዚያም ባሻገር የሚታዩ የአባታችን አሻራ የእግዚአብሔር ድንቅ ስራ ምስክር ነው። በቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ ቤተክርስቲያን ተጽዕኖ ወጣ የራሷን ጳጳሳትና ፓትርያርክ መሾም ጀመረች። በዚህም ምክንያት የግብጽ ቤተክርስቲያን ቀኖና ተጣሰ በማለቷ ምክንያት በሁለቱ አህት አብያተ ክርስቲያናት መካከል ለረጅም ዘመናት መራራቅ እና መቃቀር እንደነበር የአደባባይ ምስጢር ነው። ሆኖም የንጉሠ ነገሥቱ መንግሥት በሚከተለው አንድ ሀገር አንድ ቋንቋ ፖሊሲ በገዥ መደብ እና ቤተ ክርስቲያን አለቆች ስምምነት ከግዕዝ እና ከአማርኛ ቋንቋ በቀር ቤተ ክርስቲያንን ለማገልገል አልተፈቀደላትም ነበር። ይህም የሆነው ከአንድ ጎሳ የሚወለዱ የቤተ መንግሥትና የቤተ ክህነት ገዢዎችን የጥቅም ክፍፍል ለማስቀጠል ነበር። ለዘመናት ቤተክርስቲያን የራሷን ልጆች በራሷ ለመሾም ስትናፍቅ የነበረው የጵጵስና ሹመት የወንጌል አገልጋይነት ስራ መሆኑ ቀርቶ በጠቅላይ ግዛት ቤተክርስቲያን የሚያስተዳድሩና ቡራኬ የሚሰጡ ኤጲስቆጶሳት ሹመት ሆነ። ስለሆነም ባለፉት ሰባ ዓመታት የተደራጀው የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የጳጳሳት ሹመት የወንጌል አገልግሎት ለብሔር ብሔረሰቦች በቋንቋቸው ማድረስ ሳይሆን በአብዛኛው የበለጠ ስጋዊ ሀብትን ለማደላደር በሚፈልጉ ኤጲስቆጶሳት እየተሞላች መጥታለች። ይህ አካሄድ ቀስ በቀስ የኦርቶዶክስ ተዋሕዶ ምዕመናንን በቤተ ክርስቲያናቸው እንግዳ እንዲሆኑ እና ከቤተ ክርስቲያን እንዲርቁ እያደረገ መጣ። ይልቁንም ዘመናዊ ትምህርት የመማር እድል ያገኘውን ትውልድ የአባቶቹን ሃይማኖት ትቶ በብዛት ወደ ሌሎች ቤተ እምነት እንዲገባ አድርጎታል። በተለይም ባለፉት 31 ዓመታት የኢትዮጵያ መንግሥት በሚከተለው የትምህርት ፖሊሲ እና አስተዳደር ዘይቤ የተነሳ አብዛኛው የኦሮሚያ እና የሌሎች ክልል ተወላጆች በእናት ቋንቋቸው ስለሚማሩ በአማርኛ ብቻ የሚሰጡ አገልግሎቶችን በትክክል ማወቅ እና መረዳት አልተቻላቸው።
ስለሆነም ብዙዎች የመጀመሪያውንና ትክክለኛዋን የሃይማኖታቸውን ትተው በሚያውቁት ቋንቋ ወደሚሰበክበት ሌሎች ቤተ እምነታት እየኮበለሉ ይገኛሉ። ከዚህም የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ቁጥር ከጊዜ ወደ ጊዜ በአስደንጋጭ ሁኔታ እየቀነሰ መጥቷል። ከላይ የተዘረዘሩትን የቤተ ክርስቲያን ተግዳሮት ለመቅረፍ እና በማርቆስ ወንጌል ምዕራፍ 16 ቁጥር 16 ጌታ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ በሚለው አምላካዊ ትእዛዝ መነሻነት እንዲሁም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 14 እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እንዲሁም በራእየ ዮሐንስ ምዕራፍ 5 ቁጥር 9 እስከ 10 ላይ ከነገድም ሁሉ ቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋይተ ለአምላካችን መንግሥት እና ካህናት የሆኑ ዘንድ አደረካቸው ተብሎ ቅዱስ ሐዋርያት የተመሰገኑበትን ሥራ እና ሕይወት ለማስቀጠል በዮሐንስ ወንጌል ምዕራፍ 10 ቁጥር 11 መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ለበጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ በጎቹንም ይበትናቸዋል። ያለውን የጌታን ማስጠንቀቂያ በማስተዋል እንዲሁም በምዕራፍ 21 ቁጥር 15 ጌታችን ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ትወደኛለህን ብሎ በተደጋጋሚ ሶስት ጊዜ ከጠየቀው በኋላ በመጨረሻም ከወደድከኝ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን አሰማራ እንዳለው እኛም ይህን አምላካዊ ትእዛዝ እንዲፈጸም ከልብ በመሻት እና ከመንፈስ ቅዱስ የተቀበልነውን መንጋውን የመጠበቅ አደራ ለመወጣት እንዲሁም በነቢዩ ሕዝቅኤል ምዕራፍ 34 ቁጥር 3 እስከ ፍጻሜው ራሳቸው ለሚያሰማሩ እረኞች ወዮላቸው፣ እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውንም ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትም ታርዳላችሁ፣ በጎችንም አታሰማሩ፣ የደከመውንም አላጸናችሁም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው፣ እረኛንም በማጣት ተበተኑ፣ ለምድርም አራዊት ሁሉ መብል ሆኑ የሚለውን በቅዱሳን ነቢያት አድሮ እግዚአብሔር የተናገረውን ማስጠንቀቂያ በማስተዋል እንዲሁም ቅዱሳን አበው በመጽሐፍ በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 ኤጲስቆጶስ ሆይ ከበጎች የተለየህ ብትሆን ጠላታቸው አንተ ነህ፣ የእግዚአብሔር ባለጋራው ወይንም ጠላት አንተ ነህ። እግዚአብሔር ጠባቂ የሆናቸውን በጎች የምታጠፋ አንተ ነህ። እኛ ብዙ ቋንቋዎችን በመናገር በድካም በትጋት እና በጾም ከመሬት ላይ በመተኛት እና በመሰደድ በመታሰር እና ዘወትር በመታመም ከብዙ ነገድ ውስጥ የሰበሰብናቸውን ምዕመናንን አንተ እንዴት ትበትናለህ? እነርሱም የቅድስት ቤተ ክርስቲያን ጉባኤ ናቸው ብለው ያሳሰቡን የቀኖና ቃል መሰረት ራሳችንን ከፍርድ ለማዳን እንዲሁም ከበጎች ላለመለየት ብፁዓን አባቶች ቅዱስ ሲኖዶስን መስርተን ኤጲስቆጶሳት በመንፈስ ቅዱስ መሪነት ቀብተን መድበናል። ይህ የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በምትቀበለው ፍትሕ መንፈሳዊ አንቀጽ 5 ቁጥር 105 እንዲህ ሲል በሚያዘው መሰረት ኤጲስቆጶስ ከሶስት ኤጲስቆጶሳት ይሾም ዘንድ እናዛቸዋለን የሽግግር ዘመን ቢሆን ግን ከሁለት ኤጲስቆጶሳት ይሾም
يهولتنا يسوس مسكرنت يسنا يهونا لنا سلاهونا منفس قدس فقار كما دامت يلك بتكيت لكانا باباسات أساس بقدس سنولوس بإنيا لاي إتلا اللفو مغزت نقص سلومون ومصافة مستالي مرافع سدس قطر ولت اندمي تلالف دنبيت وديانا وديهم اندمي بر شرابا كنتو ورقمان بما نملاي اي درسم اندالو يتلالف وقزت اندهو بادونا نقرقن يوقزتو علامة انيا سوستو اللي كان باباساتنا ايا مستي بسكوبوسات لاي يتلالف بچاس اي هون بريتا كريستيان يميت كوروكورونا بريتا كريستيان يميتا كوتن كايناتن دياقوناتنا ممنانن كبيتا كريستيان عرقو كبيتا كريستيان غركات يتلمد سقاوي مجوتا جوننا وطنيا في اللاغوتا جون لما مرات اندمي مچا جو اندمي مچا جونا ونوم بقدس ندرسن لو نزات بكنياتنا جو تبلو كتا تاكاسو نتبوج وست وانا وانا وچ اندمي كتلو اندمي كتلو اسفل لاغي بنزابي لماس جبت انو الدامل عندنا يعني علامة عندك شو تشاتين يزر إن يبغسا كف فيلم مفتر سايحه كدوسان هواريات بفتح نجس أنكس أنكس أمس كتر عند متوسع أساس من تنت جلسوت أبغى تو تشاتين بزوج وانك أوتشين بمن ناجر بدكام بتجات إن بسوم كمريض لاي بمتنيات إن بمسدد بمتاسر إن زواتر بمتامم كبزو نجد وست يسمى سوا تشون ممن عن لما تبقى يتدرج يبسكوبوسات شومتنا ولا تنيا يتشوموت يبسكوبوسات من دنيا ناتشما بالو من دنيا يتاشل يسوع كريستوس ويوحنس وانجيل مرا فاسر كتر اسران تاكولاسي ما تا باجي جزيه وغوتشن تتو يمشش وغوتشنم يمبتن اتشونا يميلون كالا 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 ماستاوس يراسا تشون من دنيا نت لريلا على مستتنجي ወጎቼ ወገኖቼ ተኩላ እንዳይበላቸው ብሎ በሃይማኖት የተመሰከረላቸው ከማህበረሰቡ ተመርጠው የተሾሙት ሲሆኑ ሊሆኑ አይችሉም። እነዚህ የተሾሙት አባቶችን ከሹመታቸው በፊት ቤተክርስቲያን በሰጠቻቸው ልዩ ልዩ ታላላቅ ኃላፊነቶችን ሲወጡ የነበሩና አገልግሎታቸው በምዕመናን ዘንድ የታወቀ የተመሰከረላቸው ናቸው። سوستنيا يقدس سينودوس سلطان سلمغافات يقربوا كس قنونا بيت كريستيانن لراساچو يمن دنينت سرا لمتقم اندياماچاچو يقربنو انيا جن لقدس سينودوس بقالن بصوفن بيجيزيو بيت كريستيان لاي يمطاون ادغا كماساوقنا كماساسب البوز زنن يسينودوسون سلطان ومايغاف فمن قد بفتس من فساوي أنكس عمست نؤوس أنكس عند متو عرات بسطن سلطان مسارت يتكناونا سيماتنا عرات تانيا مسارات الامناتل وينم دوغما عيمان تاوي كنونان إننا يستدادر سرعاتن يتعصر تبولو يكرروكس عقباب النت يليلو إننا هون تبولو ممنان لما استعصاتنا بجت لما كسكس يتدرج ونجلانا يتسطو شومت يبيتا كريسيان مسارة امنت سياسانو لنبرونا يبلتا لمياسانو عباطوشنا يلوك ونم مسارة امنت يتعصوت قدوس باولوس برومي مالكتو مرافع سلك وطراسر عرات يعلم منوتم انديت عدرقو يتعروتان بارسان موتس انديت يعمنا اللو يعلى سواكيس انديت يسمع اللو ብሎ ያስተማረውን ዶግማ የጣሱ እና እየጣሱ ያሉት ናቸው። ከሳሾቻችን ሹመቱ በቀኖና ቤተ ክርስቲያን የተደረገ መሆኑን ያውቃሉ። የሚያስደንቀው ግን ይህንን በቀኖና መሰረት የተደረገውን የውግዘቱ የሲኖዶስ ያወገዙት የሲኖዶስ አባላት በቀኖና ውጭ የጵጵስና ሹመት ያደረጉ ሊቃነ ጳጳሳት እንዳሉ እያወቁ በጎጠኞች ድጋፍ ያለፉት መሆናቸውን ስለዚህ ውግዘቱ መሆናቸውን ውግዘቱ
يا وقو بقو بقوت أني دقاف يالفوت مهونا جونا سلازي وقزاتو ترقم إلي الله ونا ونا تنيوش أباتوش ولا كبرس سنودوس اندائي قبو لما كلاكر يتدرقنا أمستنيا وأباتوش أتشن النا بممنان بحيوتم هنا بموت بمانا جوما فساوي أغلقلوت اندائي قنيو تبولو يتلالفو እንዳገኙ ተብሎ የተላለፈው ግዛት ለመመናኑ ያላቸው ንቀት በግልጽ ከማሳየቱም በላይ አንድ ሰው በ40ና 80 ቀን ልጅነት ባገኘባት ባደጉባት በተማሩባት ሀብታቸውን አፍስተው በሰሯት ቤተክርስቲያን እንዳይቀበሩና መንፈሳዊ አገልግሎት አታግኙ መባሉ ከሃይማኖታዊነት አልፎ سبعوي النتن يميك قافا مهونن النا زيق النتن يسرزا هزمون لا تكم بيتشا يميفلقو سلا مهونو تلق ما سايانا سدستانيا بيتا كريسيانا چن راسوان يشالة سرعات وقزت يالات راسون يشالة سرعات وقزت يالات النا بسرعات وقزتوان مسرد توقاجو تطرطو حسابو كتسمعنا በሐሳቡም ውስጥ ንፋቄ የተገኘበት እንደሆነ ተመክሮ ኤምቢሲ ተለይቶ የሚወገዝ ነው። በዚህ በተያዘው ጉዳይ ላይ ግን በመጀመሪያ የሶስት ቀናት ሱባኤ ከታወጀ በኋላ ሱባኤው ሳይጠናቀቅና የመንፈስ ቅዱስን መርስ ሳይጠብቁ እነሱም በመግለጫቸው ላይ እንዳሳወቁት በማህበራዊ ሚዲያ ጫና ተነሳስተው ተገቢ ያልሆነ ውግዘት አስተላልፏል። እንዲሁም ራሳቸው እንደገለጹት ወግዘት ካስተላለፉ በኋላ የችግሩን ምንጭ ለማጥናት ኮሚቴ እንዲቋቋም መወሰናቸው የማውገዝ ዓላማቸውን በቶሎ ለመፈጸም እንጂ ችግሩን በትክክል መርምሮ እልባት ለመስጠት አልነበረም። ሰባተኛ የግብጽ ቤተክርስቲያን ጭምር አውግዛለች መባሉ ለአንድ ሺህ ስድስት መቶ ዓመታት ቤተክርስቲያናችን ከራሷ ልጆች ጳጳሳት ሹማ በህዝቦቿ ቀኖና እንዳታስተምር ማድረጓ እየታወቀ በእስራኤል ሀገር የሚገኘውን የዴር ሱልጣን የኢትዮጵያ ኦርቶዶክስ ተዋህዶ ገዳማችንን ለመንጠቅ የሚታገሉንን እንደ ደጋፊና ተቆርቋሪ ቆጥሮ የኤጲስቆጶሳቱን ምርጫ ተቃወመች መባሉ ምዕመናንን ለማሳሳትና ጥንቱንም የኢትዮጵያ ቤተ ክርስቲያን እንዳትስፋፋ ያደረገችውን እንደ በጎ ተግባር መብሰር ነው። ኤጲስቆጶስ በሀገሩ መስፋትና መጥበብ በህዝቡ ማነስ እና ብዛት ምክንያት ከተሾመበት ሀገር ወጥቶ ወደ ሌላ ሀገር አይሂድ፣ ከራሷ የሚሻለውን ሊፈልግ አይገባውም። ከእርሷ የሚሻለውን ሊፈልግ አይገባውም። ይህ ለእርሱ አይገባም እና ለሰው ሁሉ ድርሻ ከእግዚአብሔር ተሰጥቶታል እንጂ ይህ ከህዝባውያን ወገን ምስ ያገቡ ሰዎችን ይመስላል። ያለ ዝሙት ምክንያት ሰው ከሚስቱ ቢስተናከል ከእርሷ በምትበልጥ ሊለውጣትም ቢፈልግ እርሱ በጣም በደለኛ ወይም ኃጢአተኛ ነው። ከሀገራቸው የተሻለ ሀገርን የሚፈልጉ ኤጲስቆጶሳትም ካህናትም እንዲሁ ናቸው። ስለዚህም አውግዘን ለየናቸው። ይህ ልማድ መጥፎ ነውና ወይንም ፍትሐ ነገሥት አንቀጽ 5:158 ይህ በቅዱሳን አባቶቻችን በመጽሐፍ የተቀመጠው ትእዛዝ እና ውግዘት ዛሬ ሲኖዶሱ የሞሉ አብዛኛው አባቶችን የሚመለከት ነው። ምክንያቱም አብዛኞቹ በሀገረ ስብከቱ የሚገኙ መንበረ ጵጵስናዎች ያለ ሊቀ ጳጳስ ለአመታት ተዘግተው የሚገኙ ናቸው። በተጨማሪም አንዱን ስንኳን በወጉ ለማስተዳደር እና ለመመገብ ሳይችሉ አባቶች በድጋሜ ሌላ በርካታ
ورسوكاتن بتدر رامينة بمياز لليلا لمتاجت يمي فات أمونا جو سلازي بسوان أباتو جهيدن يمسافن كال بما دامت راسات جون كوكزت نسا ديادرغو بتكبرنو أدرا إن مكان يهونجي ولجون يتا أهون يتسد أول سيمات بمكاور لكففل مكنيات بما هون كدوس سينوروس بما ساسا كدوس سينوروس بما ساسا إذا كريستيان غرا بما غابا لا يتغنيوتن كزاري تر 19 2015 عامت امرت جمرو كزي بتاج سماچو يتزرزروتن غلسابوج اندنيا بصو ابونا ابراهام يمنبر باتراي تقلا بيت كنس اسكاجنا يبحر دار اغرى سبكت ليكابا باس ولد بصوا ابونا بيتروس القدس سينورو صافينا ينيورك اغرى سبكت ليكابا باس بصوا ابونا الياس يغامو غوفا اغرى سبكت ليكابا باس بصوا ابونا فانيل يديسينا يا كبابي اغرى سبكت ليكابا باس بصوا ابونا ناتنائيل يا مسراك ولغا ورو مدرو يا مراب شوا اغرى سبكت ليكابا باس بصوا ابونا يوسف يا سيداما اغرى سبكت ليكابا باس بصوا ابونا هينوك يا اديس ابابا اغرى سبكت ليكابا باس بصوا ابونا ديوسكوروس يا بيتا مصعب تو مذكر يا ملاي حلافي بصوا ابونا مقاريوس يا مسراك يا مسراك هرجينا يا سوماليا اغرى سبكت ليكابا باس እንዲሁም ብቻቸውን አንድ ጳጳስ የሾሙ አስር ብፁዕ አቡነ ኤልያስ የስዊድን እና አከባቢው አገረ ስብከት ሊቀ ጳጳስ ብቻቸውን ተሿሚ አስራ አንደኛ ብፁዕ አቡነ ሕርያቆስ ቅዱስ ሲኖዶስ ስልጣናቸውን ከሊቀ ጵጵስና እስከ ድቁና ያለውን ቤተ ክርስቲያን የሰጠቻቸውን ስልጣነ ክህነት አንስቶ አውግዞ የለያቸው ሲሆን ከዚህ በኋላ በቀደም ዓለማዊ ስማቸው አቶ ተብሎ እንዲጠሩ ምልአተ ጉባኤው ወስኗል። እንዲሁም ሌሎች ብፁዓን አበው ሊቃነ ጳጳሳት ይህን ቅዱስ ሲኖዶስ ለማውገዝ በጉባኤው የተገኙ አባላት ወደ ማስተዋል ተመልሰው እየፈጸሙ ያሉትን ቤተ ክርስቲያንን የመክፈል ተግባራቸው እንዲያጤኑ እንመክራለን። ይሁን እንጂ በያዙት አቋም ለመጽናት ቤተ ክርስቲያንን የመክፈል ዓላማቸው لا يميسانو كهونا كلاي بتا قصود قلة سبوش لاي يتلالفو قالة وقزت يمي تلالف باتشو مهونون إياسا سب بتا ساسات أقوى ماتشو مكنيات لمي بسر باتشو كنوناوي الرمت هلا في النتن يمي وسدو يهون عالو يكندس يتا كريسيانا چنين نبرت لما تطبق سببال بقزياوي النت كزي يكندس ينودس وستاني بحالا ማናቸውንም በእጃቸው የሚገኙ የቤተ ክርስቲያናችንን ንብረትና ቅርሶች እንዲሁም ለአገልግሎት የሚውሉ ማናቸውንም ንዋየ ቅድሳት ከቦታ ወደ ቦታ እንዳንቀሳቀሱና እንዳያሸሹ ምዕመናን እና በተለያየ እርከን ላይ ያሉ የመንግስት አካላት ተገቢውን ክትትልና ጥበቃ እንዲያደርጉ እንጠይቃለን። በመጨረሻም ቅዱስ ሲኖዶሳችን ከዚህ በፊት እንደተገለጠው በጥር 14 2015 ዓመተ ምህረት የተሾሙትን ኤጲስቆጶሳት ወደ ኢየሃገረ ስብከታቸው መድቦ ልኳቸዋል። ስለሆነም አንደኛ ማህበረ ካህናት፣ ማህበረ ምዕመናን፣ የሰንበት ትምህርት ቤት አባላት እና መንፈሳዊ ማህበራት በተረጋጋ መንፈስ ሆናችሁ ከዚህ ቅዱስ ሲኖዶስ የሚሰጣቸውን መመሪያ በመከተል አስፈላጊውን ዝግጅት በማድረግ በየአህጉረ ስብከታቸው የሚላኩትን ኤጲስቆጶሳት በታላቅ ፍቅርና አክብሮት እንድትቀበሉና መንፈሳዊ ህይወታቸው ማደግ እንድትተጉ እናሳስባለን። ሁለት የመንግስት አካላትን በዚህ ውሳኔ ባኮረፉ ግለሰቦች አነሳሽነት የፖለቲካ ፍላጎታቸውን በቤተ ክርስቲያን ውስጥ እንዳያንጸባርቁ አስፈላጊውን ጥበቃና ክትትል እንዲደረግ ጥሪያችንን እናስተላልፋለን። ሶስተኛ በተወገዙ አባቶች ፈንታ ቅዱስ ሲኖዶስ ሌሎች ኤጲስቆጶሳትን እስኪሾም ድረስ የየሀገረ ስብከቶቹ ስራ አስኪያጆች ተገቢውን የሀገረ ስብከቱን አገልግሎት እንድታስቀጥሉ መመሪያ እናስተላልፋለን። ልዑል እግዚአብሔር ሀገራችን ኢትዮጵያ እና ህዝቦቿን ይባርክ። ጥር 19 2015 ዓ.ም
አዲስ አበባ ኢትዮጵያ